ቤተክርስቲያን ተቆርቋሪዎች የተባሉት ሁሉ በዚህ ሰዓት ይመለከታቸዋል ማለት ጥሪ አስተላልፈናል። ለሆም ብዙዎቻችሁ ተገይታችኋል። የቤተክርስቲያናችሁን ጥሪ ተቀበላችሁ በሰዓቱም በመገኘታችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። የጥሪው ዋና ምክንያት ሰሞኑን እንደምትሰሙት በተለያየ መንገዱ ቅድስት ቤተክርስቲያን እየተፈተነች ያለችበት ሰዓት ነው። ፈተናዋን አስመልክቶ ፈተናውን እንዴት መታገስ እንዳለባት ፈተናውን እንዴት ማለፍ እንዳለባት ማለፍና መታገስ ብቻ ሳይሆን መስራትም ያለባትን ነገር ሁሉ እንዴት መስራት እንዳለባት ለውይይት ነው ዛሬ ተነጋገርነው። የተጠራችሁ ወይም ደግሞ የተገናኘ ነው። ቤተክርስቲያን በተለያዩ ቦታዎች በተለያዩ ጊዜያት በተለያዩ ተቋማት በተለያዩ ሰዎች በግልም በጋራም እየተፈተነች ያለችበት ሰዓት ነው። ስለዚህ ጠንቅቀው እንዲያውቁ ንጉስ አግሪጳ ሆይ ይላል ቅዱስ ጳውሎስ፣ ጠንቅቀህ ታውቃለህ ክርክሩን ምኑን ብሎ ነው የመዘረዘረው። የዚህችን ቤተክርስቲያን ማንነት ጠንቅቀው የማያውቁ ጠንቅቀው እንዲያውቁ። ጠንቅቀው ለማወቅ ከተነሱ ብዙም ያውቁት ነገር አላት። ቤተክርስቲያን ኢትዮጵያዊት ነች፣ ቤተክርስቲያን ሀገራዊት ነች። ይህንን ስንል ስሙን ብቻ ሳይሆን በእምነቷም ውስጥ ያለውን ከእምነቷም ውጭ ያለውን ሁሉንም በማህበራዊ አኗኗሩ በፍቅር በአንድነት አስራ አንድ አድርጋ ይዛ የኖረች ይዛም የምትኖር ስንዱ እመቤት ነች። ስለዚህ ይህንን እንዲያውቁላት አትፈትኗት፣ ትዕግስቷንም አታስጨርሷት። ምክንያቱም እኛ መዋጋት ካለብን እርስ በርስ ሳይሆን ድህነትን እንዋጋው፣ ድንቁርናን እንዋጋው። ቤተ ክርስቲያን ድንቁርናን ስትዋጋ የኖረች ነች። የዛሬ ትምህርት ቤቶችን ብዛት፣ የዛሬ ዩኒቨርሲቲዎችን ብዛት አይደለም የምናይ። ከዘመናት በፊት ትምህርት ቤት ሳይኖር አይደለም በዩኒቨርሲቲ ደረጃ ፊደል ማስቆጠሪያ መንግስት ሳይኖረው ቤተ ክርስቲያን ፊደል ማስቆጠሪያ ነበራት፣ ማስነበቢያ ነበራት፣ ቁም ጽሑፍ ማስተማሪያ ነበራት። ለዚች ሀገር ብዙ አድርጋለች። ቢነገርም የማያልቅ ብዙ ታሪክ አስመዝግባለች። ስለዚህ ይህንን የማታውቁ እወቁላት። አምልኮቷን ደግሞ አትበርዙት። አምልኮቷን ካልሆነ ነገር ጋር አትቀላቅሉት። እንደምትሉት አይደለችም ቤተ ክርስቲያን። የምታመልከውን ለይታ የምታውቅ ናት። ስለዚህ የሆነ ያልሆነውን ያለማጣራት ወይም ከሊቃውንቱ ቀረብ ብሎ መጠየቅ ሲገባ ያለመጠየቅ የተጻፈውንም ያልተጻፈውንም አለበለዚያም ጠላት በተለያየ መልኩ የሚዘራውን ዘር እያበቀሉ ያንን እያመረቱ ቅድስናን ንጽህናን ገንዘብ አድርጋ ፈጣሪዋን የምታመልከዋን እመቤት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን በጥላቻ ስሟን ማጥፋት ይብቃ። ስለዚህ በትዕግስት አዳምጡን ነው፣ በትዕግስት ስሙንና እንስራ በሚለው በዚህ ዙሪያ ላይ እንወያያለን፣ እንነጋገራለን። ከዚያ በተረፈ ከሕግ አንጻር ለምሳሌ የሕግ ባለሙያዎቻችን እንደሚያቀርቡልን አሁንም ምንድን ነው እየተፈጸመ ያለው በዚች ቤተ ክርስቲያን ላይ ምን ተፈልጎ ነው? ምንስ አስፈለገ? እንዲህ አይነቱ ሂደት ክርስቶስን የምትሰብክ ቤተ ክርስቲያን ክርስቶስን እንደማታውቅ ጭራሽ በድፍረት እኔ ልናገረው የማይገባኝን ባይድ ቋንቋ መናገር በዚች እናት ቤተ ክርስቲያን ላይ ለምን? ምን እንዲሆን ነው የተፈለገ? በሃይማኖት ስበብ ግርግር ለመፍጠር፣ ጥላቻ ለመፍጠር፣ ሀገር ለማወቅ ወይስ ፍቅርን ለማምጣት? እንዲህ አይነቱስ ነገር ፍቅርን ያመጣል? ከሃይማኖትስ ጋር አብሮ ይሄዳል? በሃይማኖት ሂደት ውስጥ ጥላቻን ምን አመጣው? ያንድን አምልኮ ብድግ ብሎ በማያውቁት ይሄ ነው እምነቱ ብሎ ከማይሆን ጋር መሳስሎ ለመናገርስ ለምን ተፈጠረ? ለምን ተመጀመረ? የሚለው ድርጊቱን እናያለን። መቼና የት ተፈጸመ? ማን ነው ምን እያለ ያለው? ምን እየፈጸመ ነው ያለው? የሚለውን እናያለን። በማንና እንዴት ተፈጸመ? የሚፈጽሙትንም ሰዎች እናያለን። በድርጊቱ ውስጥ ምን ጥፋት አለ? እየተፈጸሙ ያሉትን ድርጊቶች እንመለከታለን። ከዚህ በኋላ መንግስት ደግሞ ራሱ ያወጣው ሕግ አለ። የጥላቻ ንግግርንና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣ አዋጅ አለ።
يهواج مجنو تقبارو يميونو زمتو اسم من دنو تلاتشاك مفتارو بفيت اندهج بهج متى يكسل عن دبن هبقو دمو ينن تقبارو يادرقو مفتس منا ما سايد سل عن دبت بزي ملكو اندنو قياي اندنو نقاقر قفجاتشنو بسكنا ملكو يازو لكاكو بميلسايون بسكنا ملكو اكايداتشن هلو بيتا كريستياني توان يميقلت አካይዳችን ሁሉ ቤተክርስቲያኒቷን ከፍ በሚያደርግ መልኩ እንወያያለን በድጋሚ ፈቃድ እግዚአብሔር ሆኖ ስላገናኘን ክብርና መስጋና ለርሱ ይሁንላለሁ እናንተንም የዚህ ተሳታፊዎች እንድትሆኑ የጠራንበትን ደግሜ ማሳሰባችሁ የወሰነውን ፈጽሞ ከማለት የውሳኔውን ማካል የሐሳቡን አካል ሆናችሁ ራሳችሁም ሐሳባችሁን ስጡበት በሚል ነው የጠራናችሁ እንጂ መግለጫ አንብበን ይሄንን አስተላልፉ ለማለት አይደለም ሁላችሁም ዛሬ በዚህ የተገኛችሁ በተረጋጋ ቤተክርስቲያኒቷን በሚመጥን እንካስላንቲያ በሌለበት ከሁሉም ነጻ በሆነ የቤተክርስቲያኒቷን ክብር ማህበራዊ ኑሮን አንድነትን በህግ የበላይነት ሰላማዊ ሆኖ መኖርን እንድንወያይ ነው አሁን ወደሚቀጥለው መርሃ ግብር እንሄዳለን ዛሬ በዋንኛነት እንድንነጋገር ምክንያት የሆነን ወቅታዊ በሆነ ሁኔታ ላይ ቅድስት ኩላዊት ሉዓላዊት አንዲት እና ብሔራዊት የሆነችውን ኦርቶዶክሳዊ ተዋህዶ ቤተክርስቲያናችንን ዶግማቲክ የሆነውን አስተምህሮዋን በሚዳፈር መልኩ መልካም ስማንና ዝናዋን ያቋሽሹ የማይቋሽሽ ይሆን የማይቋሽሽ ነው እነሱ ስላቋሽሹ የሚቋሽሽ አይደለም ነገር ግን በተሳሳተ መልኩ ሰዎች እንዲመለከቱ በሚያደርግልክ ተገቢ ያልሆነ የጥላቻና ሐሰተኛ መረጃ ሲያሰራጩ የነበሩ ሃይማኖት አይደለም የእምነት ሰዎች አሉ የራሳቸው ቤተ እምነት ሃይማኖት አንዲት ነት ብለን ስለምናምን ስለዚህ እነዚህ ሰዎች የፈጸሙት ድርጊት ምንድነው አላማውስ ምንድነው ከኛስ ምን ይጠበቃል ምንስ ነው ማድረግ ያለብን የሚለውን ነገር በዝርዝር የምንመለከት ይሆናል ማለት ነው። የዚህ መድረክ ዋንኛ አላማ ምንድነው? ይሄ መድረክ ለምን አስፈልገ የሚለውን ነገር እንመልከት መጀመሪያ። የዚህ መድረክ ዋንኛ አላማ በተለያዩ ግዚያት በተለያዩ ግለሰቦች በአንድም ሆነ በሌላ መልኩ የተከታዮቻቸውን ቁጥር ለማብዛት በማሰብ ቤተክርስቲያንን መንቀፍ የተከታዮቻቸውን ቁጥር ከፍ እንደሚያደርግ ስለሚያስቡ ብቻ ቤተክርስቲያንን መንቀፍ ቀዳሚ ተግባራቸው ያደረጉ ግለሰቦችን መለየት የማህበራዊ ሚዲያ መነጋገሪያ አጀንዳ በመሆን አነጋጋሪ ሰው ሆኖ መገኘት ሸቃዮች የሚባሉት ማለት ነው የዩቲዩብ ሸቃዮች በሚባለው ቋንቋ ልክ እነሱ አንደኛ ተጨማሪ ገቢ ለማግኘት መነጋገሪያ ሆኖ መገኘት ሁለተኛው አላማቸው የሆኑ ግለሰቦችን መለየትና ማወቅ ነው ሶስተኛው በቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን ላይ ያላቸውን ጥላቻ በማናቸው መንገድ ለማስተላለፍና ለመግለጽ አላማ ያላቸው ሰዎች እንዳሉ እንድታውቁም ጭምር ስለሚያስፈልግ ኦርቶዶክሳዊ ተዋህዶ ቤተክርስቲያን ላይ ክርስቲያን ላይ ምእመናን ላይ አባቶች ላይ ስርዓቶቿ ላይ በሙሉ ጥላቻና ሐሰተኛ መረጃ በማሰራጨት ትርፍ ማግኘት የሚፈልጉ ሰዎች እንዳሉ እንድታውቁም ጭምር መንገድ መስጠት ስላለብን ሌላኛው የኦርቶዶክሳዊ ተዋህዶ ቤተክርስቲያን ምእመናን ለማሳሳትና ጥርጣሬ ለመፍጠር ከቤቱ ማውጣት ይፈልጋሉ እንዲሸሽ ይፈልጋሉ ብዙዎች እንዲህ አይነት አስተምሮ አለ እንዲህ አይነት ከመጽሐፍ ቅዱስ አስተምሮ ውጪ የሆነ ነገር አለ ማለት ነው ይሄንንማ መልሼ ማየት አለብኝ እንዲማ ከሆነ ብሎ ዘሎ ከቤቱ እንዲወጣ የማድረግ አላማ አላቸው ማለት እነዚህ ሰዎች ብዙዎችም ጥርጣሬ ውስጥ እንዲገቡ አድርጓቸዋል እንደምታውቁት ማለት ነው ሌላው የሁከትና የብጥብጥ ምንጭ ለመሆን እንግዲህ ብፁዕ አባታችን እንዳሉት መጀመሪያ ለማስተማር እንሞክራለን ተውን እንላለን አድቡን እንላለን እጃችሁን ሰብስቡን እንላለን ከዚያ ዘሎ ግን ንዋያተ ቅድሳቶቼ ማመልከውን ስርዓቴን ዶግማይና ቀኖናይ ላይ ሲመጣ ግን የሚወሰደው እርምጃ ማንከላከሉት ሁላ ሊሆን ይችላል ይሄንን ካንድም ሁለት ጊዜ አይተናል በተለያዩ ጊዜያት በተለያዩ ዘመናት አይተናል ቤተክርስቲያን ስትደፈር ልጆቿ ምእመናን በሙሉ ሆ ብለው ግልብጥ ብለው ወጥተው
መብትና ጥቅሟን ለማስከበር ኃይልን ሊጠቀሙ የሚችሉበት ሁኔታ አለ። ይሄ ደግሞ የነሱ የጥላቻና ሐሰተኛ መረጃ ስርጭት ነው ማለት ነው። ስለዚህ ምን ይፈልጋል ማለት ነው? ሁከትና ብጥብጥ ምንጭ መሆን ይፈልጋሉ። እናም ሌሎችን እናንተ መሙላት ትችላላችሁ። ስለዚህ ይህንን ዓላማ በማንገብ የቤተ ክርስቲያናችንን ዶግማ፣ ቀኖና፣ ታሪክ፣ ክብር፣ አንድነት፣ ህብረት፣ ስርዓት ለማጠልሸት በማሰብ የስም ማጥፋት፣ የጥላቻ ንግግርና ሐሰተኛ መረጃ በማሰራጨት ድርጊት ላይ እየተሳተፉ ያሉ ሰዎችን በህግና በስርዓት እንዲሁም በአስተዳደራዊ መንገድ ስርዓት ማስያዝ የዚህ መድረክ ዋነኛ ዓላማ ነው። ወደ ጉልበትና ወደ ኃይል አንሄድም። ህግና ስርዓት አለው። በህዝብ የተመረጠ መንግስት አለ ብላ ታምናለች ቤተክርስቲያን። ድጋፍም እየሰጠችን ያለችው ስለዚህ መንግስት አቅም ያለው መንግስት እንደዚህ አይነት ህገወጦችን ስርዓት ለማስያዝ ቅድሚያ እኛ አጣጫ ልንሰጠው ይገባል። በዚህ ጉዳይም ላይ ደግሞ ሁላችን የጋራ መድረክና አቋም ሊኖረን ስለሚገባ ነው የዚህ መድረክ ዋንኛ ዓላማ ማለት ነው። ሶ ይሄንን ቀድም ዓላማው ይሄ ከሆነ አሁን የምናወራው የጥላቻና ሐሰተኛ ንግግሮች መቼና የተፈጸሙ አሚለውን መመልከቱ የመቼት ጉዳይ አለ ማለት ነው። መቼ ነው የተፈጸመው? በእነማን ነው የተፈጸመው የሚለውን እንመጣበታለን። ድርጊቶቹ በተለያዩ ጊዜያት ነው የተፈጸሙ ያሉት። በተለይ ባለፉት 4 እና 5 ዓመታት በተለይ ደግሞ በመናፍቃን በኩል በኋላ ላይ ታዩታላችሁ። የ10 ደቂቃ አካባቢ የሚሆን ቪዲዮ አለ። እሱን ስታዩት በደንብ ትረዳላችሁ። ባለፉት 4-5 ዓመታት ግን በመናፍቃን በኩል በስፋት ኦርቶዶክሳውያን ምእመናንና አባቶቿን ንዋያተ ቅድሳቷን በሙሉ ለማቆሸሽ ለነሱ ማቆሸሽ ነው። በቤታቸው በሚመስል መልኩ የሚያካሄዱትን ድርጊቶች ይሄ ባለፉት 4-5 ዓመታት የተፈጸመ ነው። ዝርዝሩን ነገር ለእኛ ትተውልናላችሁ። ማስረጃ ሰብስቦ ወደ ቀጣዩ ሂደት የሚሄዱን ጨርሰነዋል። እናንተ ግንዛቤ እንዲኖራችሁ መቼ ተፈጸመ የሚለውን ነገር እኛው በማስረጃ የምንሄደው ስለሆነ፣ ባለፉት 4-5 ዓመታት ግን የበለጠ ተስፋፍቶ እና የበለጠ ተሰራጭቶ እየተገኘ እንዳለ እንድታውቁት ነው። በተለይም ደግሞ በቅርብ ወራትና 2-3 ቀናት በአንድ ግለሰብ አቶ ዮናታን ይቅርታ ፓስተር ነው መሰለኝ ፓስተር ዮናታን የሚባል ግለሰብ በኩል የሚገለጥ በእኛ በኦርቶዶክሳውያን አንደበት የማይነገር መልሰን እንኳን ለመናገር የሚያስጠላ የሚቀፍ ስርዓታችንን፣ ትውፊታችንን፣ ሃይማኖታችንን የሚጋፋ አስቀያሚ ንግግሮች ሲናገር ተስተውሏል። ስለዚህ በእነማን ተፈጸመ የሚለውን ለማሳየት ያህል አቶ ፓስተር ዮናታን የአዲስ ኪዳን ካህናት ቤተ ክርስቲያን መስራችና ባለቤት ነኝ የሚል በእመቤታችን በቅድስት ድንግል ማርያም በታምረ ማርያም ላይ በቅዱሳን ላይ በተለይ በገድለ ተክለ ሃይማኖትና ገድለ ዘርዓ ብሩክ ወዘተ የመሰሉት ላይ ብዙ አሉ። ሌሎች ግን አሁን ምእመናንን ያስቆጣውን ነው እንድታዩ በወፍ በረር እንድትመለከቱ ምንፈልግ። ሌሎች በእኛ ልክ የተዘጋጁና የተሰነዱ አሉ። በማስረጃ ልክ ለእናንተ ቢቀርብ ደግሞ የበለጠ የምትቆጩበትና የምታብዱባቸው። ሁሉንም አናቀርብም። ሁለተኛው ነቢይ እዩ ጩፋ ክራይስት አርሚ ኢንተርናሽናል ቤተክርስቲያን መስራችና ታቦት ባለቤት ላይ ይሄም ታቦት ላይ በኋላ ስታዩት እናንተ እንዴት እንደሚያንገሸግሻችሁ ታዩታላችሁ። ከእናንተ ከፊታችሁ ማየት ስለምፈልግ እንዲሁም ፓስተር ትዝታው በእኛ ቤት ውስጥ ያደገ በግላዊ ጥቅሙና በተለያዩ ምክንያት አኮብልሎ የወጣው ግን የቤተ ክርስቲያን የጡት ነካሽ ሆኖ የሚገኘውና ሌሎችም እነዚህ ሰዎች ይህን ድርጊት እየፈጸሙ ይገኛል ማለት ነው። በተለይ በእኛ በሃይማኖታዊ ስርዓት ውስጥ ለምንኖር ለእኛ ኦርቶዶክሳውያን የምንሰማው ነገር ይዘገንናል፣ ያስጠላል። ስለዚህ ይህንን የቤት ስራ ይዘን ነው የምንሄደው። ሁላችን እዚህ ያለው የጠቅላይ ቤተ ክህነት መምሪያ ክፍሎች ኃላፊዎች በሙሉ ምን የቤት ስራ እንዳለብን ጠንቅቃችሁ እንድታውቁ ለማሳየት ነው። ህግጋቶቹ ምን ይላሉ? እንግዲህ አሁን ያያችሁትና የተረዳችኋቸው ነጥቦች ናቸው እነዚህ። ይሄ ተፈጸመ የተባለው ድርጊት ነው። ድርጊት ካለ መጀመሪያ ኢሹ ነው የምናወጣው፣ ጭብጥ እናወጣለን፣ ፋክቱን እንለያለን ማለት ነው። ከዚያ ህጉ ምን ይላል የሚለውን ደግሞ እስቲ አብረን እንመልከት። ሩል የምንላቸውን ነገሮች ህግጋቶቹ ምን ይላሉ ሲባል የመጀመሪያ የምንመለከተው የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1185 ህዝባር 2012 እንመልከተው። ዋና ዓላማው ምንድን ነው? የዚህ የጥላቻ ንግግርና የሐሰተኛ መረጃ ስርጭት
አዋጅ ዋንኛ አላማው ምንድነው ስንል ሆን ተብሎ የሚሰራጩ የጥላቻና ስተኛ ንግግሮችን በህግ መከልከልና መቆጣጠር ነው። እና ሌሎችን ቪዲዮዎች ሙሉ በሙሉ ጥላቻንና በእውነት ኦርቶዶክሳዊ ተዋህዶ ቤተክርስቲያን እማታምንበትን ግን የሐሰት መረጃ አድርጎ ያቀረበበት ሁኔታ ነው ያለው። ሊቃውንት በዚህ ደረጃ በብዛት መልስ እየሰጡ ያያዩኝ ያለሁት በዚያው ልክ ማለት ነው። ቤተክርስቲያንን ቀርቦ መጠየቅ ሲኖርበት ሆም ብሎ ግን ሐሰተኛ መረጃን ለማሰራጨት የተጠቀመበት ነው። ስለዚህ ይህ ደግሞ የዚህ አዋጅ ዋና አላማ ምንድነው? ሐሰተኛ የጥላቻና ሐሰተኛ ንግግሮችን መከላከልና መቆጣጠር ነው ማለት ነው። በዚህ ላይ የመንግስትን ሚና ጠንቅቃችሁ እንድታውቁ እድል ይሰጣችኋል። ሁለተኛው የጥላቻ ንግግርና የሐሰተኛ መረጃ ስርጭት ለማህበራዊ ስምረት፣ ለፖለቲካ መረጋጋት፣ ለሀገራዊ አንድነት፣ ለሰብአዊ ክብር፣ ለብዝሃነትና ለእኩልነት ጠንቅ በመሆናቸው አሁን ጠንቅ ባይሆን እኛ በዚህ መጥተን መነጋገር ባልቻልን ነበር። ተነካን፣ ተጎዳን፣ ተሰደብን ብለን ነው እየመጣን ያለ ነው ማለት ነው። ሌላው መሰረታዊ መብቶች በባህሪያቸው ዘራይቱ ፍሪደም የምንለው ወይም የነጻነት መብት ወይም ሃይማኖታዊ መብት የምንለውን የእኩልነት መብት በባህሪያቸው መሰረታዊ የሰብአዊ መብቶች ናቸው። እነዚህ መሰረታዊ መብቶች ግን ድሮ ገብል አይደሉም። የማይገረሰሱ ወይም ደግሞ ገደብ የማይጣልባቸው አይደሉም። ለማን ሲባል? ለሌላኛው ለፓብሊክ አትላርጅ ሲባል ሊገደብ የሚችል መብት ነው ማለት ነው። ማንም በዘፈቀደ አንደበቱ መናገር ስለቻለ ብቻ እያሰበ ቃላትን እያወጣ መናገር አይችልም ማለት ነው። ለዚህ የተቆጠረና የተሰፈረ ገደብ አለው። የጥላቻ ንግግርና የመረጃ ሐሰተኛ መረጃ ማሰራጨትን በተመለከተ ማለት እስቲ ትርጉም ክፍሉን እንመልከተው። ምንድነው የጥላቻ ንግግር? ምንድነው ሐሰተኛ መረጃ? እዚህ ላይ ሚዲያ ላይ ያላችሁ የኛ ልጆች ወደፊትም የምታቀርባቸውን ሰዎች ጥንቃቄ ማድረግ ስላለብን ሌላውን ቤተ እምነት፣ ሌላውን ሰው ወይም ግለሰብ ወይም ብሔር ወይም ሌላውን አካል የሚያጠለሽና ሌላ ነገር እዚህ በትርጉም ውስጥ ያለውን ነገር የማያካትት መረጃ ነው መስጠት መቻል ያለባችሁ፣ ጥንቃቄ እንድታደርጉም ጭምር። ከእኛም ሰዎች ሀሳብ ሲሰጡ ይህንን ህግና ስርዓትን መከተልም ስላለብን የግንዛቤ ማስጨበጫም እንዲሆናችሁ ነው። የጥላቻ ንግግር ማለት ይላል በአንድ ሰው ወይም በተወሰነ ቡድን ማንነት ላይ ያነጣጠረ በአንድ ሰው ወይም በተወሰነ ቡድን። ስለዚህ ወደ እኛ ሲመጣ የሰው ሳይሆን የቡድን ጉዳይ ነው የሚመጣው ማለት ነው። በቡድን ላይ ያነጣጠረ ብሔርን፣ ብሔረሰብን እንለፈውና ሃይማኖትን ይላል። ሃይማኖትን መሰረት በማድረግ ሆን ተብሎ ጥላቻን፣ መድሎንና ጥቃትን የሚያነሳሳ ንግግር ነው ይላል። እነዚህን ኤሌመንቶች በሙሉ ቅድም የሰማችኋቸው ንግግሮች በሙሉ ያሟላሉ ማለት የጥላቻ ንግግር መሆኑን ትርጉም ክፍሉ በግልጽ አስቀምጦታል። በተወሰነ ቡድን ላይ ቢያነጣጠረ ሃይማኖትን መሰረት በማድረግ ሆን ተብሎ ጥላቻ ነው። ሆን ተብሎ ጥላቻ። እኛ የማናስተምረው እኛ የማናምንበትን ግን እሱ ጭንቅላቱ ባመነበት ተርጉሞ ምን ያደረገው ማለት ነው? ጥላቻን ያስተላለፈበት ነው። ሐሰተኛ መረጃስ ምንድን ነው? ሐሰተኛ መረጃ መረጃው ሐሰት የሆነና የመረጃውን ሐሰተኝነት በሚያውቅ ወይም መረጃውን የሚያሰራጨው ሰው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ፣ አሁን እዚህ ጋር ነው የምንመጣው። ይሄ ግለሰብ የሃይማኖት መሪ ነኝ ብሎ ያሰበ ሰው መጽሐፉን ለዚያውም የተደጎሰውን መጽሐፉን ይዞ በሱ መድረክ ላይ ከመሄዱ በፊት አትሊስት ከሊቃውንት ዘንድ ቁጭ ብሎ ይሄ አስተምህሮታችሁ ትክክል ነው፣ በዚህ ታምኑበታላችሁ ብሎ መጠየቅ ሲኖርበት ማለት ነው። ይሄ ሲኖርበት የሚያሰራጨው ካለበት አጠቃላይ ሁኔታ አንጻር የመረጃውን እውነተኝነት ለማጣራት በቂ ጥረት ሳያደርግ የሚሰራጭ ሁከት ወይም ግጭት የማስነሳት ወይም ጥቃት እንዲደርስ የማድረግ እድሉ ከፍ ያለ ንግግር ነው። ዛሬ ላይ እኛ በቁጭት የተቀመጥነው ወደ ሌላ ነገር ውስጥ ሳንገባ በአስተዳደራዊና በሕግ መልኩ እንፍታው ብለን ስለሆነ ማለት ነው። ማሰራጨት ማለት ምን ማለት ነው? ቤት ውስጥ ቁጭ ብሎ መነጋገር ይችላል። ይሄንን በነቀፌታም በፈለገው መልኩ መነጋገር ይችላል። ነገር ግን ማሰራጨት ምንድን ነው? ጥላቻ ንግግሩንም ሐሰተኛ መረጃውንም እዛ ቤት ውስጥ ማድረግ ይችላል። ነገር ግን ማሰራጨት የሚለውን ትርጉም ስንመለከት ንግግርን በማናቸውም መንገዶች ለብዙ ሰዎች እንዲደርስ ማድረግ ሲሆን በማህበራዊ ሚዲያ ላይክ ማድረግና ታግ ማድረግን አያካትትም። ታግና ላይክ አያካትትም። ነገር ግን
ማሰራጨት በሌሎቹ በቪዲዮ ሊሆን ይችላል በቲክቶክ ሊሆን ይችላል በዩቲዩብ ሊሆን ይችላል በማህበራዊ በፌስቡክ ሊሆን ይችላል በዋትስአፕ ሊሆን ይችላል በቴሌግራም ሊሆን ይችላል ማሰራጨት ማለት በእነዚህ ነው ላይክ ያደረገና ታግ የተደረገ ሰው ግን በዚህ የማሰራጨት ሂደት ውስጥ አሰራጫ ይባል ነገር ግን ሼር ካደረገው ምን አርጓል ማለት ነው አሰራጭቶታል ማለት ነው የሰበሰብን ያለነው ማስረጃ ምን ያህል ሰው ሼር አድርጎታል የሚለውንም እዚያው ስለሚያይ ማለት ማህበራዊ ሚዲያ ማለት ሰዎች መልእክት ለመለዋወጥ ትስስር ለማዳበር ሐሳብ ለማጋራት የሚጠቀሙበት በኢንተርኔት አማካኝነት በአንድ ጊዜ ከአንድ በላይ ለሆኑ ሰዎች መረጃ የሚደርስበት ወይም ማህበራዊ መስተጋብር መንገድ ማለት ነው ይሄን አሁን በትርጉም ሄድን ምንድናቸው ክልክላ የተደረገባቸው ነገሮች የሚለውን ደግሞ መመልከቱ ተገቢ ነው የመጀመሪያ የጥላቻ ንግግር ፈጽሞ ትርጉሙን ካየን በኋላ ከትርጉም ክፍል በኋላ ይሄ ድርጊት ተከልክሏል አልተከለከለም የሚለውን መመልከቱ ተገቢ ነው ስለዚህ በአንቀጽ 4 ላይ በዚሁ አዋጅ ላይ አንቀጽ 4 ላይ ምን ይላል የጥላቻ ንግግር ተከልክሏል ማንኛውም ሰው የጥላቻ ንግግርን በብሮድካስት በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ በምስል በድምጽ ወይም በቪዲዮ ማስራጨት ፈጽሞ የተከለከለም ስለዚህ ወንጀል ተፈጽሞብናል ማለት ነው ይሄ የተከለከለን ድርጊት አድርግ የተባለውን ነገር አለማድረግና ታድርግ የተባለውን ነገር ማድረግ በባህሪው ምንድነው የወንጀል ተጠያቂነት ያመጣል ማለት ነው ስለዚህ ይሄ አታድርግ የተባለውን ነገር ምን አድርጓል ማለት ነው አድርጓል ልብ በሉልኝ እዚያ ስለዚህ ንዑስ አንቀጽ 5 ላይ ደግሞ አንቀጽ 5 ላይ ይመጣና ያስተኛ መረጃን ማሰራጨት ስለመከልከሉ ይላል የመጀመሪያው የጥላቻ ንግግር መከልከልን አወራ ሁለተኛው ሐሰተኛ መረጃን ማንኛውም ሰው የሐሰት መረጃን በአደባባይ በስብሰባዎች በብሮድካስት በህትመት ወይም በማህበራዊ ሚዲያዎች ወይም በሌላ ተመሳሳይ ዘዴዎች አማካኝነት በጽሁፍ በምስል በድምጽ በቪዲዮ ማሰራጨት የተከለከለ ነው ሐሰተኛ መረጃን በአደባባይ እነዚህ ሰዎች በቤት ነው ያደረጉት በብዙ ሺዎች በአስር ሺዎች የሚቆጠሩ የነሱ እምነት ተከታይ በተሰበሰቡበት ቦታ ነው ማለት ነው ይሄን ያደረጉት ሶ ተጠያቂ የማያደርጉ ንግግሮችና መረጃዎች ምንድናቸው አሁን እነሱ ብዙ ጊዜ አሁን እንድንመጣባችሁን ወይም እኛ እንድናውቅ የሚያስፈልገን ምንድናቸው ያሰተኛ ወይም የጥላቻ ንግግሮች ተጠያቂ የማያደርጉት ምን ምን ኤሌመንቶች ነው የሚለውን እንመልከት ከላይ እንደተጠቀስኩት አንቀጽ 4 እና 5 ላይ እንደተጠበቀ ሆኖ አንድ ንግግር እንደ ጥላቻ ንግግር ወይም እንደ ሐሰተኛ መረጃ ተወስዶ ማሰራጨት የማይከለከለው አንደኛው ትምርታዊ ወይም ሳይንሳዊ ምርምር አካል እንደሆነ ትምርታዊ ወይም ሳይንሳዊ ስለዚህ ከኛ ጋር የሚያገናኘው ነገር የለም ያ ጉዳይ ለትምርትና ለሳይንሳዊ ምርምር የሚጠቅም የሆነ እንደሆነ እሱ ክልክል አይደለም የዜና ዘገባ ትንታኔ ወይም የፖለቲካ ትችት አካል እንደሆነ አንዳንድ ጊዜ ሰዎች ሐሳባቸውን በሚሰጡበት ጊዜ የሆነ ነገርን ፖይንት ሊያደርጉ ይችላሉ ያን ነገር እንደምሳሌ ሊጠቀሙት አስበው ከሆነ ራሱን ችሎ እሱ ብቻ ተነቅሶ ወጥቶ የጥላቻ ንግግር ነው ወይም ያሰተኛ መረጃ ነው አያስብልም ማለት ነው። ሌላው ይቅርና አራተኛው ላይ እንምጣ። የሃይማኖታዊ አስተምሮ አካል እንደሆነ ይላል። አሁን እነሱ በቤታቸው ብልጦ ነው ነገር ሊከላከሉን የሚፈልጉት በዚህ ነጥብ ላይ ነው። የሃይማኖታዊ አስተምሮ አካል እንደሆነ እሚለው ፍሬ ነገር የራሱን ሃይማኖት ውስጥ ያለውን እሴትና ባህል እንጂ እኛ ጋር ጎረቤቱን ሄዶ የሚቆሰቁስበትን እሳት መጫሪ አይደለም ማለት የማይገነዘቡት መንግስትም ወደፊት ራሱን በደንብ አድርጎ ማየት ያለበት እኛም የተደራጀንበትና ራሳችን ያዘጋጀንበት ይሄም ፍሬ ነገር ስላለ እንድታውቁት ነው ስለዚህ ምንድነው የሚያነሳው የሃይማኖታዊ አስተምሮ አካል የሆነ እንደሆነ ተጠያቂ አይሆንም ሐሰተኛ ንግግር ወይም ደግሞ የጥላቻ ንግግር ወይም ሐሰተኛ መረጃ አይደለም ይላል እኛ ጋር ግን መጥቶ የኛን ያስተምሮ ታምረ ማርያማችንን ገድለ ተክለ ሃይማኖታችንን ገድለ ዘርዓ ብሩክን ወስዶ ግን በራሱ የሃይማኖት ቦታ ላይ በዚያ ልክ ማሰራጨቱ የተከለከለን ድርጊት መፈጸም ነውና በወንጀል ያስጠይቃል። ሶ እነዚህ ድርጊቶች በወንጀል ያስጠይቃሉ አስጠይቁም የሚለውን እንመልከት። አንደኛው በዚሁ አንቀጽ 7 ላይ የወንጀል ተጠያቂነት ላይ ሌሎችን ትቼ ነው እቺን ፖይንት ብቻ ያመጣሁት። ማንኛውም ሰው በዚህ አዋጅ አንቀጽ 4 መሰረት የተከለከለውን የጥላቻ ንግግር ያደረገ እንደሆነ እስከ 2 ዓመት የሚደርስ ቀላል እስራት ወይም ከብር 100,000 ያልበለጠ መቀጮ ይቀጣል ይላል። እስከ 2 ዓመት ቀላል እስራት ወይም እንዳማራጭ ያስቀምጣል። ሁሶስተኛውን እንመልከት። ማንኛውም ሰው በዚህ አዋጅ አንቀጽ 5 ይሄ አራተኛው ስለማን ነው የሚያወራው? ስለ ጥላቻ ንግግር ነው የሚያወራው። 5 ንዑስ አንቀጽ 3ኛው ደግሞ በአንቀጽ 5 ላይ ያለው ሐሰተኛ መረጃ ማሰራጨት ነው።
አስተኛ መረጃን ማሰራጨትን ክልክላይ ተደረገበትን ተግባር ይፈጸም እንደሆነ እስከ አንድ አመት በሚደርስ በቀላል ስራት ወይም ከ50 ሺህ ብር ባልበለጠ መቀጮ ይቀጣልልና የድርጊቱን ደጋጋሚነት እናሳያችኋለን። አሁን ደግሞ ከደጋጋሚነት በላይ ደግሞ አግራቬት የሚያደርግበትን የሚያከብድበትን የውጤት እንመልከት። የጥላቻ ንግግር ወይም ያስተኛ መረጃ ስርጭት ወንጀሉ የተፈጸመው ከ5000 በላይ ተከታይ ባለው የማህበራዊ ሚዲያ ገጽ ከሆነ ወይም በብሮድካስት አገልግሎት ወይም በጊዜው በሚወጣ የህትመት ውጤት ከሆነ ቅጣቱ እስከ 3 አመት የሚደርስ ቀላል እስራትን እና ይላከያቸው እና በስራት ብቻ አይለቀቅም ይሄ ሰውዬ ማለት ነው። ምን ስለሆነ ከ5000 በላይ ፎሎወሮች ወይም ተከታዮች ያሉት ማህበራዊ ሚዲያው ላይ አስራጭቶት እንደሆነና ብዙ ሰዎች አጋርቶ መሆኑን እኛ በበቂ ሁኔታ ስላደረጀን ይሄን ነው እናሳየው። ስለዚህ እስከ 3 አመት የሚደርስ ቀላል እስራትና እስከ 100 ሺህ ብር ያልበለጠ መቀጮ ይቀጣል። ስለዚህ ሁለት ናቸው ተጠያቂነቱ። አንደኛው እስራት ነው፣ ሁለተኛው የገንዘብ መቀጮ ነው ማለት ነው። ሌላኛው ይሄ ያሰይጥላቻ ንግግርን የተመለከተ ሁለተኛው እነዚህ ሰዎች የጣሱት ህግ የትኛውን ክፍል ነው ስንል የመገናኛ ብዙሃን አዋጅ ቁጥር 1238 ህዝባር 2013ን ላይ ምን ይላል? አንቀጽ 70 ሃይማኖት ተኮር ፕሮግራሞች በተለይ የዚህ የዩቲዩብ አሊያም ደግሞ የመገናኛ ብዙሃኑ ሜይንስትሪሙን አሊያም ደግሞ ማህበራዊ ሚዲያውን የሚመራው ሰውዬ ጭምር ምን ያህል ጥንቃቄ ማድረግ እንዳለበት የሚያሳይ ነው። ሃይማኖት ተኮር ፕሮግራሞችን የሚያሰራጭ ማንኛውም የብሮድካስት አገልግሎት ባለፍቃድ ለሁሉም ሃይማኖቶችና እምነቶች ተገቢ ክብር እንደተሰጣቸው ሊያረጋግጥና የሃይማኖትና የእምነት ነጻነትና መሰረታዊ ሰብአዊ መብትን ሊጠብቅ ይገባል ይላል። አያችሁ ይሄ ሲሰራጭ ግን እነዚህን መሰረታዊ የብሮድካስት ወይም ደግሞ የመገናኛ ብዙሃንን ደንብ የጣሰ ተግባር ነው ማለት ነው። ሁለተኛው ማንኛውም ሃይማኖት ተኮር ፕሮግራም በሃይማኖት ተከታዮች መካከል የእርስ በርስ ግጭትን ማነሳሳት፣ የሌሎችን የሃይማኖት ወይም እምነት ማንኳሰስ ወይም በሃይማኖቶች ተከታዮች መካከል አለመቻቻል እንዲፈጠር መቀስቀስ የለበትም ይላል። ስለዚህ ሌላኛውን የህግ አዋጅ ምን አረገ ማለት ነው? አሰ ማለት ነው። ስለዚህ የመገናኛ ብዙሃን አዋጅ ቁጥርንም ጥሷል። ሌሎች ሃይማኖት ወይም እምነትን ማንኳሰስ በጣም አርጎ አንኳሶናል። ከዚህ በላይ ምን ያድርገን? ሶስተኛው የወንጀል ህጋችን ነው። የወንጀል ህጋችን ስለ መገናኛ ብዙሃን አማካኝነት በሚደረጉ ወንጀሎች ላይ ተካፋይ ስለመሆን ይልና አንቀጽ 42 ላይ በመገናኛ ብዙሃን አማካኝነት የሚፈጸሙ ወንጀሎች በጋዜጦች፣ በሚለጠፉ ወረቀቶች፣ በሬዲዮ ወይም በቴሌቪዥን ስርጭት ወይም በሌሎች በማናቸውም የህዝብ መገናኛ በሆነ ዘዴ የሚደረጉ ናቸው ብሎ ትርጉም ይሰጣል። ከዚያስ ወንጀሉ የተደረገው በእነዚህ የመገናኛ ብዙሃን አማካኝነት ከሆነ የሰውን ክብር በመንካት ብቻ ሳይሆን የግልን ወይም የጋራ ደህንነትን በማፍረስና በወንጀል ህግ ተከብሮ የሚኖረውን ማናቸውን ህጋዊ መብት መንካትን ይጨምራል። ወንጀሉ ተፈጸመ የሚባለው በእነዚህ ዘዴዎች ለህዝብ በተገለጸ ጊዜ ነው። ስለዚህ ምን አደረገ ማለት ነው? በመገናኛ ብዙሃን ወይም በብሮድካስት ይሄንን ድርጊት ፈጽሟልና ስለዚህ ምን ተፈጽሟል? ወንጀል ተፈጽሟል ማለት ነው። ይሄ ነው ትርጉም ክፍል። ከዛ ወንጀል ህጋችን የወንጀል ህጉ በዚህ ልክ ተጠያቂ ያደርጋል። ሌሎችም ዝርዝር ነገሮች አሉ። አሁን ከዚህ በላይ ብሪፊንጉ ስለ ወንጀል ተጠያቂነቱ ይበቃል። 10 ደቂቃ አካባቢ የሚሆን ቪዲዮ አለ፣ እሱን ስታዩት በደንብ ትረዳላችሁ። ታምረ ማርያም እንደዚህ ናት። ታምረ ማርያም ገጽ 29 መቅድም ነው እንደዚህ ሚለው፣ እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጢያን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎቷም ለሚያገለግላት ዋጋውን ትሰጣለች። ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እሷ መድኃኒታችሁ ናትና። በስዕሏ ፊት ስገዱ። ለስዕሏ ያልሰገደ ግን ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው። ማርያም ነፍሴ ጌታዬና መድኃኒቴን ታከብረዋለች አለች እንጂ በየትኛውም የመጽሐፍ ቅዱሳችን ክፍል የእግዚአብሔር ቃል ማርያምን መድኃኒት ብሎ ሲያስተምር አንመለከትም። የእግዚአብሔር ቃል እንደ እግዚአብሔር ቃልነቱ ከዘፍጥረት እስከ ዮሐንስ ራእይ እርስ በርሱ አይጋጭም። የእግዚአብሔር ቃል ዘፍጥረት ላይ የገነባውን ራእይ ላይ አያፈርስም። ዘዳግም ላይ የተናገረውን ማቴዎስ ላይ አይክደውም። የእግዚአብሔር ቃል በመንፈስ ቅዱስ ምሪት የተጻፈ ስለሆነ አንድ ቦታ እውነት የሆነ ሌላ ቦታ ውሸት አይሆን፣ አንድ ቦታ ትክክል የሆነ ሌላ ቦታ ስህተት አይሆን። በፈጣሪ ፋንታ ተፈጣሪ ማምለክ ጣዖት አምላኪነት ነው። ገጽ 28 ታምረ ማርያም፣ የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። እነግራለሁ በፈጣሪ ፋንታ
የተፈጠረን ማምለክ ጣዖት አምላኪነት ነው። ማርያምን ማምለክ ጣዖት አምላኪነት ነው። ገብርኤልን መላእክትን ማምለክ ጣዖት አምላኪነት ነው። መርቆሪዮስን ማምለክ ጣዖት አምላኪነት ነው። ሮሜ መጽሐፍ ራፍ 1 ቁጥር 5 ለእግዚአብሔር ቃል እንደዚህ ነው፣ የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፋንታ ፍጡር አመለኩ አገለገሉ። የእግዚአብሔርን እውነት በሐሰት ለወጡ፣ በፈጣሪ ፋንታ ፍጡር አመለኩ። በፈጣሪ ፋንታ ፍጡር ማምለክ ጣዖት አምላኪነት ነው። ሁሉ በእርሱ ሆነ የሚለው ቃል ይዛችሁ እርግጠኛ የምትሆኑበት ጉዳይ አንድ ጉዳይ ነው። እሱ ፈጣሪ እንጂ ተፈጣሪ አይደለም። እሱ ፈጣሪ እንጂ ተፈጣሪ ስላልሆነ አምልኮ ዲዘርቭ ያደረገ። ግን እያልኳቸው ያለሁት ነገር መሰላቸው፣ አንዱ ኢትዮጵያን ጨለማ ውስጥና ድንቁርና ውስጥ ወደ ኋላ ቀርነት ላይ የከተተው በፈጣሪ ፋንታ ፍጡሩን ለማምለክ የሚደረግ ጣዖት አምላኪነት ነው። ታቦት ይሰረቃል። የማይሰረቅ ታቦት ኢየሱስ ብቻ ነው። ኢየሱስ ይናገራል። የሚናገር ነገር አይሰረቅም። ታቦት ግን አይናገርም። ስለዚህ ይሰረቃል። እንጨት መግደል አይችልም። እንጨት መባረክ አይችልም። መግደልና መባረክ እንድችል ለእንጨቱ ስልጣን የሰጠው ማን ነው? እግዚአብሔር ነው። እንደ ታቦቱን እንጨት እያልክ ነው ወይ የምትሉኝ ሰዎች፣ እንጨት ነው። አዎ፣ ጠንካራ እንጨት ነው። በዘይት የተቀባ እንጨት ነው። በብሉይ ኪዳን ዘመን የነበረው የቃል ኪዳኑ ታቦት ውክልና ተነስቷል። አሁን እንጨት አይሰራም። የሚያውቁት ነገር እንደማያውቁት ሆኖ ሲነሳባቸው የመጣላቸው የደረሰላቸው ግን ኢየሱስ ነው። ሰዎች እግዚአብሔርን ለማወቅ የማይወዱበት ዘመን አለ። እግዚአብሔርን ለማወቅ ባልወደዱት መጠን እኔ ለመጣ ባልወደዱት መጠን የማይገባውን እንዲያደርጉ የማይረባ አይምሮ አሳልፎ ሰጣቸው ይላል። ሰዎች እግዚአብሔርን ለማወቅ የማይፈልጉበት ጊዜ አለ። የሚያውቁት ነገር ይቀየርባቸው። የሚያውቁት ማንነታቸው፣ የራሳቸው ባህሪ ይቀየር። በጣም መጥፎ ነገር። የሚያውቁት ባህር ተገልብጦ መጣ፣ ተነሳባቸው። እግዚአብሔር ይጠብቀን። እንግዲህ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይሄንን እንግዲህ እጃችሁን አንሱ፣ ከዚህ ድርጊታችሁ ተቆጠቡ የሚል ማሳሰቢያ ነው የተሰጠው። ከዚህ በኋላ እንዲህ አይነት ድርጊቶች ካሉ በህግ አግባብና በሌሎች መንገዶች ልትፈታባቸው የምትችልባቸውን ነገሮች የሚያሳየ ነው። የበቀደም ዕለት ጋዜጣዊ መግለጫ ከሰሞኑ የተሰጠው ማለት ነው። እና የአሁኑ በቃ ተጠንቀቁ ነው እንጂ ወደ ህግ ወደ ክስ ምስረታ አልተገባም። አብይ ኮሚቴው አብይ ሰብሳቢ ስለሆንክ ነው። እውነት ለመናገር ክሱ የሚቆም አይደለም። በይፋ ይቅርታ ሲጠይቅ ቤተክርስቲያን ይቅር ባይ ነች። ክሱ ከበቂ በላይ ማስረጃዎች አንድ ዮናታን ብቻ ሳይሆን ሌሎችም ሰዎች ላይ ተመሳሳይ የክስ አቤቱታ ተዘጋጅቷል፣ ኦልሞስ ቀርቧል። ስለዚህ ክሱን ለወንጀል ምርመራው የመመርመር ስልጣን እና የማጣራ ስልጣን ላለው አካል ተላልፏል። ከበቂ ማስረጃዎች ጋር የሰውም ሆነ የሰነድ ማስረጃዎች በተሟሉበት ሁኔታ ከበቂ በላይ ደረጃ ተላልፏል። ክስ አለ። ነገር ግን ምንድን ነው እያልን ያለ ነው? ቤተክርስቲያን ይቅር ባይ ነች። ይቅር ባይነትን ደግሞ ከአምላኳ ከክርስቶስ ነው የተማረች። ስለዚህ ሲገድሉት መስቀል ላይ ሲሰቅሉት እኮ የመጨረሻው ቃል የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ስለዚህ ቅድስት ኦርቶዶክሳዊ ተዋህዶ ቤተክርስቲያን አሁንም ተመሳሳይ ድርጊት የሚፈጽሙ ግለሰቦች ከዚህ ቀደም እኮ ፓስተር ዮናታን ሚሊኒየም አዳራሽ ላይ ቤተክርስቲያን ላይ እየደረሰ ላለው ሰቆቃና መቃጠል ካህናቶቿና ምዕመናቶቿ ላይ መታረድ ላይ ድምፄን ባለማሰማቴ ይቅርታ ብሎ እኮ በእንባ በታጀበ ሁኔታ እኮ ይቅርታ ጠይቆ ነው። በዚህ ልክ የሚያከብራት ከሆነ ለምን ይገፋታል? ስለዚህ አሁንም ቢሆን ቅድስት ቤተክርስቲያንን በይፋ አሁንም ከስህተት ሳይማሩ አሁንም ፖስት የሚያደርጓቸው ነገሮች አሉ። ይሄ ደግሞ ተጨማሪ ማስረጃ ራስ ላይ መቁጠር ነው እና በይፋ በአግባቡ ይቅርታ ከጠየቀ ሌሎችም በተመሳሳይ ድርጊት ውስጥ የተሳተፉ ሰዎች አይለመድንም ካሉ ይቅርታ ከጠየቁ ቤተክርስቲያን አሁንም እጆቿ የይቅርታ እጆች ናቸው። አሁንም ቢሆን ነገም ቢሆን ድርጊቶችን ለሚፈጽሙባቸው ሰዎች ይቅርታ ትላለች፣ ይቅርታ ታደርጋለች። የይቅርታ አምላክ ነውና የምታመልከው እና ከዚህ አንጻር ክሱ ቀጥሏል። እንግዲህ ውጤቱን አብረን የምናየው